በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሐሙሱ ለሚያዝያ በዛቲ ዕለት አዕረፈ አቢይ ነቢይ ሕዝቅኤል ወልደ ቡዝ ካህን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሚያዝያ አምስት በዚች ቀን የካህኑ የቡዝ ልጅ ታላቅ ነቢይ ሕዝቅኤል አረፈ። ይህም ካህንም ነቢይም ሆኖ ናቡከደነጾር የእስራኤልን ልጆች በማረካቸው ጊዜ ወደ ባቢሎን ተማርኮ ሄደ። በባቢሎን አገርም ሳለ የትንቢት መንፈስ በላዩ አደረ። በትንቢቱ ውስጥ የክብር ባለቤት ጌታችን ኢየሱስ ክርስቶስ ከከበረች ድንግል እመቤታችን ማርያም ስለመወለዱና ከወለደችውም በኋላ በድንግልና ጸንታ ስለመኖረዋ ተናገረ። እንዲህም ብሎ ትንቢት ተናገረ። እኔ ወደ ምስራቅ ስመለከት የተዘጋች ደጅ አየሁ። ይህች በር ተዘግታ ትኖራለች፣ አትከፈትም፣ የሚገባባትም የለም። የእስራኤል ፈጣሪ እግዚአብሔር እንደ ተዘጋች ይገባባታልና ከእርሱ በቀር የሚገባም የሚወጣም የለም አለኝ። ሁለተኛ ስለ ክርስትና ጥምቀት በንጹህ ውሃ አረጫቸዋለሁ። ከኃጢአታችሁም ትነጻላችሁ፣ ከርኩሰታችሁም ሁሉ። አዲስ ልብን እሰጣቸዋለሁ፣ አዲስ እውቀትን ማሳደርባቸዋለሁ። ድንቁርና ያለበትንም ልብ ከሰውነታቸው አርቄ እውቀት ያለውን ልብ እሰጣቸዋለሁ። መንፈስ ቅዱስንም ተቀብለው የእግዚአብሔር ልጆች እንደሚሆኑ ተናገረ። ሕዝቡንም ማስተማር ስለመተዋቸው ካህናትን ሲገስጽ ካላስተማራችኋቸውና ካላነቃችኋቸው የሰዎችን ነፍስ እግዚአብሔር ከእናንተ ይፈልጋል አላቸው። ደግሞ ስለ ስጋ መነሳት በህይወት ለመኖርም ቢሆን ወይም በስቃይ አስቀድሞ እንደነበሩት በድኖች ተነስተው ከነፍሶቻቸው ጋር አንድ ሊሆኑ አላቸው ብሎ ተናገረ። ለሚያነባቸው የሚጠቅሙ ብዙዎች ትንቢቶችን ተናገረ። እግዚአብሔርም በእጆቹ ብዙዎች ድንቆች ታምራቶችን ገለጠ። የእስራኤል ልጆች በባቢሎን ሳሉ ጣዖት ባመለኩ ጊዜ ገሰጻቸው። ስለዚህም አለቆቻቸው በጠላትነት በላዩ ተነስተው ገደሉት። ይህም ሁሉ ትንቢቱ የክብር ባለቤት መድኃኒታችን ሰው ከመሆኑ በፊት ነው። የትንቢቱም ዘመን 20 ዓመት ነው። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም ለሕዝቅኤል ለማርያም ዘነጸራ በአምሳለ እጹት ሆህት ዘእድ አምላክ ሳረራ ምንዳቤ ስደት ፈጺሞ ወተጽየውወ መከራ ፈለሰዮም ለዓለመ ጽልመት ምጻይራ ድረ ተነበየ ዓመታተ እስራ። ሰላም ለዲዮስቆሮስ ዘዘግሃ አፉሁ በማእጾ ወእብነ አርምሞ ተፍእመ ከመ ኢይንብብ አምጾ መጠን አርባይቱ ዓመት ወመንፈቀ ዓመት በኢያህጽጾ እለይሄ ውጽዎ ሶበ ጎድጎዱ አንቀጾ ውስተ ደብረ ገዳም ይተሃባ ይራዩ ገጾ። በዚችም ዕለት የአፍላሚ የታወድራ የመነኮስ አርሳኒና የዋስለዲስ የገድላቸው መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰዱሱ ለሚያዝያ በዛቲ ዕለት አዕረፈት ማርያም ግብፃዊት ወገዳማዊት። ዛቅረብኩ ማህሌተ ዘኪሬ ይላፈ ምለተ ጸምዱ ከዘልፈ ለላነብብ ተወከ ዘንዴቴ የመጽሐፍ እንተረሰይ ከእግዚኦ ጸሪቀ መበለት ውኩፈ ምላቡ ቦላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰበካያን ሰማይቶ ጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂ ቅምኑ ስፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ ንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂ ተኩሉም ባእ ስውረ ይማረነ ኢየሱስ ክርስቶስ። ሰላም ለክሙን ጻድቃን ወሰማይት ላይ ረፍክሙ በዛቲ ዕለት መዋያን አለም አንትሙ በብዙ ትዕግስት ሳሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ይን ሳእሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ዋንስ በባስማቴክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማህፀነ ለክርስቶስ በስጋሁ ወበደሙ። ዛቲ መጽሐፈ ስንክሳር ዜና እግዝእትነ ማርያም መብርሃን ወዜና መላእክት ትጉሃን ወዝክረ ነቢያት ቅዱሳን ወስብከተ ሐዋርያት ፍጹማን ወገድለ ሰማዕታት መዋዕያን ወዝክረ ኩሎሙ ጻድቃን ለኤሉ አዳያማተ ስቃይ ወተጋድሎ ከመያብዝሁ መክሊተ ምግባራት ፉድፉድ ክይለ ረድኤቶሙ ይቀበነ ለኩልነ ውሉደ ጥምቀት ወይቀባ ለአገሪትነ ኢትዮጵያ ለዓለመ ዓለም አሜን።